ሰላም ጤና ይስጥልኝ የናቲ ቲቶር ቤተሰቦች እንደምቆያችሁ። ኦኬ ይህ የቡትስትራፕ ተከታታይ ቲቶር ነው። በባለፈው ክፍል እንግዲህ ስለ ቡትስትራፕ ኢንትሮዳክሽን አንዳንድ ነገሮችን አይተናል። ኦኬ ከዛ ቀጥሎ ያለውን ነው ዛሬ የምንመለከተው። እንደዛም ደግሞ ወርክ ስፔሱን ወይም ደግሞ ኢንቫይሮንመንቱን ሴታፕ እንዴት ማድረግ እንዳለብን አይተናል። እንግዲህ ቡትስትራፕን ከኔ ጋር አንድ ላይ ፕራክቲስ ለማድረግ ምን ያስፈልጋል? አንደኛ ቴክስት ኤዲተር እንጠቀማለን። እኛ ደግሞ የመረጥነው ቴክስት ኤዲተር ቪዥዋል ስቱዲዮ ኮድ ነው። በጣም አሪፍ የሆነ ቴክስት ኤዲተር ነው። እሱ መጠቀም እንችላለን። ሌላው ደግሞ ቡትስትራፕ ፋይሉን ማውረድ ይኖርብናል ከኦፊሻል የቡትስትራፕ ዌብሳይት። እሱም ማውረድ ካልቻላችሁ በዚህ በምታዩት የቴሌግራም ሊንክ ላይ ገብታችሁ ማግኘት ትችላላችሁ። እዛ ላይ አርካይቭ አድርጌ ያስቀምጠዋለሁ። የወረደው ፋይል ይሄን ነው የሚመስለው። ሁለት ፋይሎች አሉት። እኔ የተጠቀምኩት አሁን ከረንትሊ ያለው 5.32 ነው ቨርዥኑ። ሁለት ፋይሎች አሉት፣ ሲኤስኤስ እና ጃቫስክሪፕት ፋይሎች አሉት ማለት ነው። ባለፈው እንዳየነው እንግዲህ ቡትስትራፕ የሲኤስኤስ ፍሬምወርክ ነው። ውስጡ ደግሞ ሁለት አይነት ነገሮች አለ ብለናል። ጃቫስክሪፕቱን የምንጠቀመው ፎር ዘ ኢንተራክቲቪቲ ኦፍ ደ ዌብ አፕሊኬሽን ነው ብለናል። ውስጡ ያሉትን ፋይሎች ነው ዛሬ የምናየው። ምን ፋይሎች ይዘዋሉ፣ ሲኤስኤሱም ምን ፋይሎች ውስጡ ይዘዋሉ የሚለውን ነገር ነው እንግዲህ የምንመለከተው ማለት ነው። እስቲ በእንትናችን ላይ ከፍተን እዛ ላይ ለማየት ከፈለጋችሁ ጀስት እዚህ ጋር ተመጡና እዚህ ጋር በምታዩት ባሮ አለ አይደል? እሱ ላይ ክሊክ ታደርጉና ሰሌክት ብላችሁ ሲኤምዲ ብላችሁ ጽፋላችሁ። እዛን ሲኤምዲ ይከፍትላችኋል ቀጥታ ኮማንድ ፕሮምፕቱን። ይህም ፋይል ቀጥታ ቪዥዋል ስቱዲዮ ላይ እንዲከፍት ከፈለጋችሁ ኮድ ስፔስ አድርጋችሁ ዶት ትላላችሁ ማለት ነው። ኢንተር ስትሉት ቀጥታ ቪዥዋል ስቱዲዮ ኮዱን እንደዚህ አድርጎ ይከፍትላችኋል ማለት ነው። እዛ ውስጥ ያሉት ፋይሎች ማለት ነው። ቅድም ያየነው እዛ ላይ ሁለት አይነት ፋይል አለ፣ ሲኤስኤስ እና ጃቫስክሪፕት ማለት ነው። እዚሁ ላይ ነው የከፈትን ኮዶቹን። ኦኬ ሲኤስኤስ ፋይሉን ስንከፍት እንግዲህ እዚህ ውስጥ ስንት አይነት ፋይል አለ መሰላችሁ? አርቲኤል የሚባል አለ፣ ሚኒፋይድ የሚባል አለ፣ እንደገና ደግሞ ማፕ የሚባሉ ፋይሎች አሉ። ያንዳንዳቸውን እናያቸዋለን። እዚህ ጋር ስታዩ ግሪድ የሚላል አይደለ? አንድ በሉ የግሪድ ፋይሎች አሉ። ሁለተኛ ደግሞ ሪቡት የሚላል ሪቡት እስከዚህ ድረስ ያለው ይቀጥልና ደግሞ ዩቲሊቲስ አሉ አይደለ? ዩቲሊቲስ መጨረሻ ላይ ደግሞ ኖርማል ሲኤስኤስን እና ሚኒፋይዱን አለ። መጨረሻ ላይ ደግሞ አርቲኤል ለብቻው አለ ማለት ነው። ኦኬ እያንዳንዱን ነው እንትን የምንለው። ከመጀመሪያውን ጀምርና እዚህ ጋር ግሪድ ፋይሎች አሉ። እነዚህ ግሪድ ፋይሎች በቡትስትራፕ ውስጥ ምንድን ነው የሚጠቅሙት ስንል ለሌያዊት ሲስተም ነው። ሌያውት ሲስተም ማለት ነው። እንግዲህ እዚህ ጋር ሌያውት ማለት አሁን ለምሳሌ ይሄኛው አንድ ሙሉ ፔጅ ነው አይደለ? ወይም ደግሞ ኢንተርፌስ ነው። እዚህ ጋር እንደምትመለከቱት ከዚህ እስከዚህ ተከፍሏል። እንደዚህ አይደለ? ተከፍሏል። እዚህ ጋር እንደምታዩት ተከፋፍሏል። እዚህ ጋር ለምሳሌ ተከፋፍሎ ተቀምጧል። እነዚህ ሚኒው የምንላቸው ማለት ነው። ያንዳንዶቹ ተከፋፍሎ ተቀምጠዋል። ቅርጹ ማለት ነው። ይሄ ሄዲንግ ሴክሽን ነው። ይሄ ደግሞ ቦተም ሴክሽን ነው። እዚህ ጋር እንደምታዩት ይሄ ደግሞ ሌፍት ሳይድ ላይ እንደዚህ ያለ፣ ይሄ ደግሞ መሀሉ ነው። ይሄን ግሪድ ማለት ይሄ ነው ሌያውት ሲስተሙ ማለት ነው። ሌያውት ሲስተሙ በዚህ በኩል ሚኒው አለው፣ በዚህ በኩል ሄድ ሴክሽን አለው፣ እዚህ ጋር ደግሞ ፉተር አለው። አት ቦተም ሴክሽን ይሄን ሌያውት አድርገን እንድንከፋፍል ሌያውት ሲስተሙን እንድንጠቀም የሚያደርግ ነው ግሪድ የምንለው ማለት ነው። በቡትስትራፕ ላይ ያንዳንዱ ፎር ዘ ሌያውት ሲስተም በኮለመን እና በሮ አድርገን የኢንተርፌሳችንን ከፋፍለን እንድንጠቀም የሚያደርግ ነው ማለት ነው። በውስጡ ደግሞ የተለያዩ ክላሶች ይኖሩታል። ግሪድ ቤዝ የሆነ ሌያውቶችን እንድንሰራ ነው። ፔጁን የሚታየውን እዚህ ጋር የሚታየውን ኢንተርፌስ
በሮና በኮሎመን ከፋፍለን እንድንጠቀም የሚያደርግ ነው ማለት ነው እነዚህ ፋይሎች። ሶ እዚህ ጋር ስታዩ ደግሞ እያንዳንዱ ላይ ያለ እዚህ ጋር ለምሳሌ ኖርማል ዶት ሲኤስ ያለ ከዛ ምን ይላል ዶት ማፕ አለ ከዛ ዶት ሚኒ ዶት ሲኤስ አለ። ሚን የሚለው ሚን ማለት ሚኒፋይድ ማለት ነው። ሁሉም ፋይል ላይ ያለው እዚህ ሪቡት ላይ ስትመጡ ኖርማል ዶት ሲኤስ አለ ከዛ ዶት ማፕ አለ ከዛ ሚኒፋይድ ደግሞ አለ። ምንድናቸው እነዚህ የሚለውን እናያቸው። ሶ እዚህ ጋር ኖርማል የግሪድ ዶት ሲኤስ ፋይል አለ እንደምታዩት ነው። ሶ እነዚህ ግሪድ ዶት ሲኤስ ፋይሎች ናቸው። እዚህ ጋር ደግሞ ዶት ማፕ የሚባል አለ። ኖርማል ፋይል ዶት ማፕ የሚባል አለ። ይሄ ማፕ የምንጠቀመው ለምንድን ነው? ዲቨሎፐሮች ለዲበጊንግ የሚጠቀሙበት ነው። ትሬስ ለማድረግ ነው። ኢሹዎች ሲፈጠሩ ለምሳሌ የጻፍነው ኮድ ላይ ስህተቶች ሊፈጠሩ ይችላሉ፣ ኤረሮች ሊፈጠሩ ይችላሉ። እነዛን ኤረሮች ደግሞ ፊክስ ማድረግና ፋይንድ አውት ማድረግ ፕሮሰሱ ምን ይባላል? ዲበጊንግ ይባላል። በፕሮግራሚንግ ቋንቋ በግ ማለት ኢረር ማለት ነው። ሶ ዲበጊንግ ስንል ደግሞ ኢረሩን ፋይንድ አውት እያደረግን ነው ወይም ደግሞ ትሬስ አውት እያደረግን ነው ማለት ነው። ኢሹን እየፈለግን ነው ማለት ነው። ሶ የሆነ ችግር ቢፈጠር ወይም ደግሞ ጀስት ስትራክቸሩን ከየት ተነስቶ ወዴት ይሄዳል የሚለውን ነገር ለማወቅ ሲፈልግ ዲበግ ይደረጋል ማለት ነው። አንድ አፕሊኬሽን ሚኒፋይድ ኢን ኤሴንስ ምንድነው? ኖርማል እዚህ ጋር የምታዩት ዶት ግሪድ ዶት ሲኤስኤስ ፋይል አለ አይደለ? ሌላ ደግሞ ይቀጥልና ሚኒፋይድ አለ። ሚኒፋይዱ ፋይል ምንድነው? ተመሳሳይ ሆኖ ግን ምንድነው ስፔስ ምናምን የለውም። ይሄ ጥቅጥቅ ተደርጎ ነው የተጻፈው። ይሄ ለምንድነው የተፈለገው? ለሪሶርስ ኦፕቲማይዜሽን ወይም ደግሞ ፐርፎርማንሱን ከፍ ለማድረግ ነው። ቢኮዝ እዚህ ጋር ስትመለከቱ እያንዳንዱ እነዚህ ስፔሶች ባይዘው ቦታ ይዛሉ፣ የፋይል ሳይዙን ይጨምሩታል ማለት ነው። which is ይሄን ደግሞ ብራውዘር ላይ ሎድ እስኪደረግ ምናምን በጣም ታይም ኮንሱሚንግ ነው። ገባችሁ? ስለዚህ እዚህ ጋር ሚኒፋይዶቹ ምንድነው ስፔስ የላቸውም። ይሄን ለፕሮዳክሽን ሲሆን እንጠቀመዋለን ማለት ነው። ግን ዲቨሎፕመንት ላይ እያለን እየሰራን ከሆነ ይሄን ብንጠቀም ተመራጭ ነው። ምክንያቱም ሰም ኮዶችን ከስተም ማድረግ ከፈለግን ቶሎ ፋይንድ አውት ለማድረግ በጣም ይቀላል። እንግዲህ ሉኩንም እንደምትመለከቱት በጣም አሪፍ ነው አይደለ? ስለዚህ እያንዳንዱ ነገሮች ገብተን ለማስተካከል ቀላል ነው ማለት ነው። ሚኒፋይዱ ግን ምንድነው እንደዚህ እጭቅ ተደርጎ የተጻፈ ነው። ይሄ ደግሞ ለሪሶርስ ኦፕቲማይዜሽን ነው ማለት ነው። ፋይል ሳይዙን ለመቀነስ ተደርጎ ታስቦ የተሰራ ነው። ዶት ሚኒፋይድ ዶት ሲኤስኤስ ሲባል ይሄ ነው ሚኒፋይድ ነው። ሶ ይሄን ሚኒፋይዱን እንግዲህ ይሄን ሲኤስኤሱንም ዲበግ ለማድረግ ደግሞ ማፕ የሚባለውን ዲቨሎፐሮች ይጠቀሙታል ማለት ነው። ለእያንዳንዱ አለ። ለዚህም ለሲኤስኤሱ ማፕ የምናደርግበት አለ፣ ዲበግ ለማድረግ የምንጠቀምበት ሜትድ ነው። ለዚህም እንደዚህ አለ ማለት ነው። ሶ ቤዝ ሶርሱ አለ፣ ሶርሱ ኮዱ አለ። ይሄ ደግሞ ዲበግ ለማድረግ የምንጠቀምበት ይሄም ሚኒፋይድም የሆነው አለ፣ እንደገና ደግሞ ዲበግ ለማድረግ የምንጠቀምበት ነው። እዚህ ጋር ደግሞ አርቲኤል የምትባላለች ስታንድስ ፎር ራይት ቱ ሌፍት ማለት ነው። ለምሳሌ እንደ አረብኛ ያሉ ቋንቋዎች የሚጠቀሙት ከቀኝ ወደ ግራ ነው አይደለ ሲጽፉት፣ ለነዛ ተብሎ ደግሞ የተሰራ ነው። ይሄ እንደዚህ አይነት ቋንቋዎች ለነዛ ተብሎ የተሰራ ነው ማለት ነው። አርቲኤሎች ደሴም ነው ፈንክሽኑ ከነዚህ ጋር ለዛ ተብሎ የተሰሩ ናቸው ማለት ነው። ይሄም ምን አለው? ሚኒፋይድ አለው፣ ኖርማል ዶሲስ ያለው። ይሄ ሚኒፋይድ ለማፕ ለማድረግም ደግሞ ለሚኒፋይዱም አለ፣ ለኖርማል ደግሞ ዶሲስሱም አለ ለአርቲኤል ማለት ነው። ሶ ግሪድ ፋይሎችን ጨረስን ማለት ነው። ቀጣዩ ደግሞ ሪቡት ነው። እነዚህ ፋይሎች ደግሞ ሪቡት የምንላቸው ፋይሎች ቤዝ ስታይሎች ሆነው ክሊን ስቴት እንዲኖረው ለስታይሊንግ ኤሌመንቶቹ ክሊን ስቴት እንዲኖራቸው የሚያደርጉ ናቸው። ምን ማለት ነው? እንግዲህ ብሮዘሩ ሪንደር ያደርጋል። እነዚህን ፋይሎች የወሰደ ነው እዛ ላይ የሚወጣውን ኤሌመንቶች ስታይሎች ሪንደር የሚያደርገው ማለት ነው። ሶ ወጥ የሆነ ኮንሲስተንት የሆነ ሪንደሪንግ በሁሉም ብሮዘር ላይ እንዲኖር ባጭሩ ዩኒፎርም የሆነ ስታይሊንግ ቤዝ ላይ ለመፍጠር ነው እነዚህ ሪቡት የሚባሉ ፋይሎች የሚጠቅሙት ማለት ነው። ዩኒፎርም የሆነ ስታይሊንግ ቤዝ ላይን ለማለት ነው። እና ዲፎልት የሆነ ብሮዘር ስታይል፣ ኮንሲስተንት የሆነ ብሮዘር ስታይል በእያንዳንዱ ዲቫይስ እንዲኖር እነዚህ ፋይሎች ይጠቅማሉ ማለት ነው።
እንደምታዩት እዚህ ጋር ኖርማል ዶት ሲኤስኤስ ፋይል አለ። እንደገና ደግሞ ማፕ ለዲበግ የምንጠቀምበት አለ። ሚኒፋይድ ይሆናል ለሶ ዲበግ ለማድረግ የምንጠቀምበት አለ። ራይት ቱ ሌፍት ደግሞ አለ ተመሳሳይ ከዚህ ጋር ማለት ነው። ሶ እነዚህ ሪቡት የምንላቸው ለዚህ ነው የምንጠቀምባቸው ማለት ነው። ሌላው ደግሞ ዩቲሊቲ ፋይል ናቸው። እነዚህ ዩቲሊቲ ፋይሎች ደግሞ የምንጠቀምባቸው ኮሌክሽን ኦፍ ሲኤስኤስ ክላስስ ናቸው። ለኩዊክሊ ስታይሊንግ ኤሌመንት ለማድረግ ነው። ዊዛውት ራይቲንግ ከስተም ሲኤስኤስ ከመጻፍ ኩዊክሊ እንድንጠቀማቸው ስታይሊንግ ኤሌመንቶችን የሚጠቅሙ ናቸው። ለምሳሌ ዩቲሊቲ የምንላቸው ባክግራውንድ ከለሮች ማለት ነው። ቦርደር ከለር፣ የቴክስት ከለር ማለት ነው። ዲስፕሌዩ እንዴት ይሁን፣ ፍሌክስ የሚባል ነገር አለ፣ ፍሎት የሚባል እነዚህን እያንዳንዱ ነገሮች እናያቸዋለን። ኦቨርፍሎ፣ ፖዚሽን፣ ሻዶ፣ ሳይዚንግ ምናምን የሚባሉ ነገሮች አሉና እነዚህን በአጠቃላይ የሚሰሩት እነዚህ ዩቲሊቲ የሚባሉ ነገሮች ናቸው ማለት ነው። ከላይ እንዳልነው ኖርማል ዶት ሲኤስኤስ ፋይል አለ፣ ለዲበጊንግ ማፕ የሚባል ፋይል አለ፣ ሚኒፋይድ አለ ፎር ሪሶርስ ኦፕቲማይዜሽን ፋይል ሳይዙን ለመቀነስ እሱም ማፕ የምናደርግበት አለ። ራይት ቱ ሌፍቶች አሉ ከተመሳሳይ ማለት ነው። የመጨረሻው ደግሞ ኖርማል ዶት ጃቫስክሪፕት ኖርማል ቦትስትራፕ ዶት ሲኤስኤስ ነው። ይሄን ይመስላል እንግዲህ እና ይሄ ደግሞ ቤዝ የምንለው ዋናው ፋይል ነው ማለት ነው። ጀስት ቺን ሊንክ አድርገን ነው የምንጠቀምበት እና እንዳልነው ይሄ የቡትስትራፕ ዶት ሲኤስኤስ ማፑ ደግሞ ይሄን ምን ለማድረግ የምንጠቀምበት ነው? ለዲበጊንግ የምንጠቀምበት ነው ማለት ነው። ሁለተኛው ሚኒፋይድ ነው። ይሄ ራሱ ነው ዋይት ስፔስ የሌለው ማለት ነው። እንደምታዩት ተመሳሳይ ነው ግን ዋይት ስፔስ የሌለው ማለት ነው። ይሄ ሚኒፋይድ ለምን እንጠቀማለን? ቢሆን ሪሶርስ ኦፕቲማይዜሽን ለመቀነስ ሃይ ፐርፎርማንስ እንዲኖረው ሪንደር ሲያደርግ ብራውዘር ላይ ሃይ ፐርፎርማንስ እንዲኖረው የምንጠቀምበት ነው ማለት ነው። ይሄ ደግሞ ማፕስ ለማድረግ ለዲበጊንግ የምንጠቀምበት ነው። ሌላው አርቲኤል አለ፣ ራይት ቱ ሌፍት ነው። አረቢክ ለመሰሉ አይነቶች ቋንቋዎች እነሱ ተብሎ የተዘጋጀ ነው። ሲኤስኤስ ፎልደር ውስጥ የምናገኛቸው ፋይሎች እንግዲህ ይሄንን ይመስላሉ። ሌላው ደግሞ ቀጣዩ ምንድነው? የጃቫስክሪፕቱ ነው። የቡትስትራፕ ዶት ጂኤስ ፋይሉ ነው። ይሄ ማፕ ለዲበጊንግ ፐርፐስ የምንጠቀምበት ነው። እነዚህ ደግሞ ሚኒፋይድ ዶት ጂኤስ የምንላቸው ሚኒፋይድ የሆኑ ዊዛውት ዋይት ስፔስ የሆኑ ፋይሎች ናቸው ማለት ነው። ስለዚህ በአጭሩ ይሄን ይመስላል እንግዲህ ፋይሎቹ ስታወርዱት። እነዚህን ፋይሎች ካላገኛችሁ ቅድም እንዳልኳችሁ በዚች የቴሌግራም ሊንክ ላይ ገብታችሁ ማውረድ ትችላላችሁ ማለት ነው። ፋይሎቹ በአጭሩ ይሄን ይመስላሉ። ቪዲዮን ከወደዳችሁ ላይክ አድርጉ፣ ሰብስክራይብ አድርጉ። በቀጣይ ደግሞ እነዚህን ጃቫስክሪፕት እና ሲኤስኤስ ፋይሎችን ሊንክ አድርገን ኮዱን እንጀምራለን። እስካሁን ስለተከታተላችሁ እናመሰግናለን። በቀጣይ እስከምንገናኝ ሰላም።